ሽን አዲስ ቤት ሰሪ አዲስ ቤት ሰሪ አዲስ ፍቅር ከስካሽን አዲስ ቤት ሰሪ አዲስ ፍቅር ከስካሽን አዲስ ቤት ሰሪ አዲስ ቤት ሰሪ አዲስ ፍቅር ከስካሽን አዲስ ቤት ሰሪ ያለም ወርቅ ጀምበሩ ነበረች በኤልኤም 2 ተወክላለች የፍቅር አዲስ ነቃጥባብን
እንዳሞራን ነበር ያቀረበችልን በዚህ ውድድር እጅግ ነክሰው ቆጡ ተወዳዳሪዎቻችን መካከል ብቸኛዋም ሴት በመሆን ለፍጻሜ ደርሳለች ያለሞርቅ ጀምበሩ በኤልኤም ሁለት ተወክላለች ከሶስቱ ስራዎቿ የመጀመሪያውን ስራዋን ያቀረበችው ድንቅ ነበር ዳኞች ከ10000 ነጥብና አስተያየት ሰጧታል ያለሞርቅ እንዴት ነሽ አምሮብሻል ልብሱም ዘፈኑ የመረጥሽው የንጋት ወፍ እጅግ በጣም የሚማርክ ዘፈን ነው ላንቺ ደግሞ በጣም የተስማማ ነው ከዚህ በፊትም ከሎላ ስወደደኝ አልበም ላይ ከፍቅር አዲስ እንዳገራችን የሚለውን ተጫውተሻል አይደለ ብሩኬ ያበበ ብርሃኔ ግጥምና ዜማ እንደሆነ ሲነግርሽ ነው የሰማሁት ይሄም ደግሞ ያበበ ብርሃኔ ግጥምና ዜማ ነው በጣም ይስማማሻል በቃ ያበበ ብርሃኔ ግጥምና ዜማዎች የገባኝ በጣም ቱባ ስሜት ስላለው በደንብ ትረጃዋለሽ ግጥሞቹ በጣም ብዙ ናቸው እዚህ ሐሳብ ውስጥ ያሉት እኔ በጣም ነው የሚገርመኝ ይሄ ግጥምና አበበ ብርሃኔ ስማን ባክን በጣም ነው ምናከብርህ በጣም እንፈልገውን ማጣት የማንፈልገውን ቱባ ነገር ከኛ አሁን ካለን ዘመን ጋር ያገናኛልን ባለሙያ ስለሆንክ ቢየም ምስጋና መግለጽ ፈልጋለሁ ኦርናመንቶች በጣም በጥንቃቄ መባል ያለባቸው ኦርናመንቶች አሉት ጆሮሽንም ጭምር ነው የሚፈትነውና እነሱ በጣም ቆንጆ ነበሩ ግጥሙንም በደንብ አስበሽዋል ሃይ ፒችሽ ላይ ስትወጪ በጣም ነው የሚያምረው ትንሽዬ ወደ ሎወር ፒች ላይ ያሉት ነገሮች ትንሽ ያለ መሰማት ነገር ቃላቶቹ ብዙ ናቸው እታች ያለው ድምጽ ላይ ደግሞ በጣም ስትሮንግ ያለ መሆን ነገር የዘፈኑም ካራክተር እታች የምትልበት መንገድ ትንሽ እሱ ጋር ቅር የሚለኝ ነገር እሱ ጋር ነበር እንዲህ እየተቸገርኩኝ እየሰማው ስለነበር ማለት ነውና ብዙ ጊዜ ወደ አፍንጫ መሄድ ድምጾች አንዳንዴ ይመጡብሽ ነበር ዛሬ ቀንሷል ከሌላ ጊዜና በጣም ብዙ ነገር ጥሩ ነው ባይ ነኝ ቆንጆ ነው ከነ ምርጫው 9900 ያለሞርቅ እንዴት ነሽ እንኳን ደረሰሽ በጣም ቆንጆ ፐርፎርማንስ ነው በጣም ኤክሰለንት የሆነ ፐርፎርማንስ ነው እኔ ዛሬ ደግሞ ያለሞርቅን በሌላ አንግል ነው በሌላ በቃ እስከዛሬ ከመናቃት በሌላ አይነት በጣም ወደ ላይ የሚወጡ የዜማ ቅርጽ ያላቸውን ዘፈኖች ታመጪ ነበር የምናቀሽና ዛሬ አሁን ይሄ በጣም የማይወጣ ወደ ታችም በጣም ያደረደ ሚድ ላይ አይነት ነገር የተሰራ ነገር ነውና እዚህ ውስጥ ይሄንን ዜማ መጫወት መቻልሽ ደግሞ ሌላ ዛሬ ሌላ አይነት ታይፕ ነው ያለሞርቅን ዛሬ ነው በሌላ አንግል ነው ያያዩት ያለውት ማለት ነውና እንዲ ላይ ወተሽ ተታዘሚበት የነበረውን ነገር አሁን ደግሞ እንዲ መሐከል ላይና ወደ ታች ክፍል እንደዚህ አርጎ ማዜም ለኔ በጣም ተአምር ነው በጣም ተአምር ነው እነቴ እንደም ነግርሽ እዚህ ጋር ማንሳት የምፈልገው አንድ ሐሳብ አለኝ ምንድነው አበበ ብርሃኔ ፍቅር አዲስና ኤልያስ መልካ በቅንጅት የሰሩት ከዚህ ፊት የነበረው በሀገራችን የሚለው ዜማ አሁን የተጫወትሽው የንጋት ወፍ እንደው በጣም እንደ ባለሙያ መመስከርና መናገር ስላለብኝ ነውና እንኳን እንዲህ አሁን አንቺ በመተጫወቹ ልክ ለማዜም ለመስፈን ይቅርና አዳምጦ ጉዳዩን በቅጡ መረዳት ዜማውን መረዳት ራሱ በጣም ከባድ እነዚህን የምነግርሽ በጣም ከባድ ዜማ ነው ለመስማት ነው የምልሽ ለመስፈን አይደለም ለማዳመጥ ራሱ በጣም ከባድ ዜማ ነው ይሄንን ነገር እኔ አበበንም ፍቅር አዲስንም ኤልያስንም በጣም ማክበር በጣም ማመስገን ፈልጋለሁ በጣም ፍቅር አዲስ በጣም ኤክስፕረሲቭ ነች ስትዘፍን ኤክስፕረሽን በጣም በቃ የሚገርም የሷ ድምጽ ያዘፋፈን መንገዷ ሁላ እኔ እንደ መጻፍ ተጠርዞ ዩኒቨርሲቲ ውስጥ እንደ ጥናት መቀመጥ አለበት በእውነት ነው የምልሽ በዚህ ልክ ነው ሙዚቃው የተሰራውና እኔ በጣም ወድጄልሻለሁ ነጥብ 9950 ከባድ ነው ያለሞርቅ አንቺ በጣም ጎበዝ ነሽ በጣም እኔ በጣም ትልቅ ህልም አለኝ አንቺ ላይ በጣም ትችያለሽ ዛሬ ግን ልክ አይደለም እኔ የዜማው በጣም አድናቂ ነኝ ግን ያንቺ አይደለም በቃ ያንቺ አይደለም እኔ አንቺ ላይ ያየሁት የሚገርም ቀለም እኛም ደግሞ
ብዙ ወዳጃ ፈራሽበት ማአት ደጋፊ ያበጀሽበት ሚገርም የራስሽ ቀለም አለሽ እንዳትጥይለም ትጥያለሽ በቃ አየሽ ሙዚቃ ሙዚቃ አስቸጋሪነቱ እዚህ ጋር በቃ የሆነ ጊዜ በጣም ከዛ በኋላ የሆነ በተጨበጨበልን ሙዚቃ ራሳችንን ሚዛን ላይ ማስቀመጥ አለብን ምለው ለዚህ ነው አንድ ሰው ከራሱ ጋር ነው የሚወዳደረው እኔ አንድ ሙዚቃ በሰራ ከሌሎች ሰዎች ጋር አላወዳደ ያ ቃናሽ የለም ያኛውን አጥቻለሁ እነት እነት እና ማጣት አልፈልግም አሁን ካሁን በኋላ እንድትጠነቀቅ ይፈልጋል ኢሚቴሽን ላይ ተኩረሻል ኢቭን አክሰንት ተውሰሻል ከፍቅር አዲስ እና እኔ ያንቺን የድምጽ ልክ አላሳይሽ እና አባክሽ ራስሽን ጠብቂ የራስሽ ነገር ላይ ትኩረት እንድታረጊ ስለምፈልግ ነው እኔ ጋር ያለሽ ውጤት 9600 ዳኞች ከልብና መሰግናለሁ